ሰላም ሰላም ወዶቺ እንኳን ወደ ሳራ ላይፍስታይል ዩቲዩብ ቻናል በሰላም መጣችሁ። አራዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩ ሳራ ባላልሁኝ እንኳን ወደዚህ ቤት በሰላም መጣችሁ። እዚህ ቤት ውስጥ ስለ ፋሽን እናወራለን። ሌክቸሪ ባግ DIY ማድረግ በጣም ወዳለሁኝ። ደስ አይነት ነገር ማየት የምትፈልጉ ሰዎች የሶስት ልጆች እናት ነኝ። አሜሪካ ውስጥ ነው የምኖረው እና እንደዛ ማየት የምትፈልጉ ሰዎች ካላችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር ሳራ በርቺ እያላችሁ የምታበረቱኝ ውድ ቤተሰቦቼ እንኳን በሰላም መጣችሁ። ዛሬ እንግዲህ እንደምታዩኝ አልወጣሁም ከቤት፣ ኦልዴይ ቤት ነው ያልኩት እና ያው እንደምታውቁት ኩል በጣም ነው የምወደው። ሊፕስቲክ የለም ይችልኝ በጣም የምወደው ነገር ነው እና እናንተም ታውቃላችሁ ብዙ ጊዜ ቪዲዮ ስራ ስለስኪ ዛሬ በቃ እንደዚህ ለምጣ ብዬ ነው። ቤት ትንሽ ሳጸዳዳ ቆይቼ ቢዚ ሆንኩኝ። በቃ እስኪ ከእናንተ ጋር ያለ ኩል ያለ ሊፕስቲክ አብራችሁ ቆያለሁ ማለት ነው ውዶች። ዛሬ እንግዲህ ከባለፈው የቀጠለ ማለት ነው ቤቴን ለፎል ዲኮር ሳደርግ ነበረ እንደምታውቁት ማለት ነው እና መግቢያዬን አካባቢና ውጭን ስላላሳየኋችሁ ትንሽ ቪዲዮ ስለረዘመ ዛሬ ደግሞ ያንን ለማድረግ መግቢያ አካባቢ ቤቴና ውጭ ላይ ማለት ነው። ሌላም ደግሞ አንዳንድ ነገር ማለት የምፈልገው ነገር ስላለ ነው የመጣሁት ውዶች። ከኔ ጋር ሆኑ እላለሁኝ። እንደነገርኳችሁ በጣም ቢዚ ቀን ነበረ ዛሬ። እንግዲህ ዩዥዋል ነው ኤኒዌይ፣ ልጆች ያለው ሰው አሜሪካ ውስጥ ስራ ያለው ሰው ቢዚ ነው የምንሆነው ሁሌ። ግን ዛሬ ትንሽ ቢዚ ስለሆንኩኝ እስኪ በቃ ማታም ቢሆን ማታ ላይ ዲኮር እያደረግኩ ትንሽ አጸዳድቼ ከዛ ለእናንተ ለምን አላሳያችሁም ብዬ መጣሁኝ ማለት ነው። በጣም ፉል ዲኮሬን መጨረስ ስለፈለግኩት እንደገና ደግሞ በጣም ሲምፕል ስለሆነ ማደርገው ዩዥሊ አውትሳይድ ብዙ ነገር አላደርግበትም። እንደምታዩት እንደዚህ ቀለል ያለ ነው። ከዛ በፊት ግን በጣም ትልቅ የመጣሁበት ነገር ባለፈው ስለ ፓምፕኪኖቹ ስናወራ ማለት ነው፣ ብዙ ጊዜ የፎል ዲኮሬሽን ከሃሎዊን ከመከበር በኋላ በሁለተኛው ቀን እያልኩኝ ምን ያህል ፐርሰንት ኦፍ እንደምታገኙ እና የፎል ዲኮር ዩዥሊ ከሃሎዊን በኋላ ክሪስመስ ዲኮር ስለሚመጣ ማለት ነው። እና የፎል ዲኮር በሲዝን ነው እንግዲህ ማለት ነው። ሃሎዊን እንደ ባህል፣ እንደ ፌስቲቫል፣ እንደ እምነትም ሊሆን ይችላል የሚያምኑበት ነገር ነው ማለት ነው። እና ግን ያው ካለፈ በኋላ ወደ ክሪስመስ ስለሆነ የሚሆነው ለዛ ነው ፎል ዲኮር የሚቀንሰው። እና የሚቀንሰው ብዬ በምናገርበት ሰዓት አይ ዶንት ኖ እንዴት አንደርስታንድ እንዳደረጋችሁ አላቅም። በጣም ብዙ ኮመንት መጥቷል ማለት ነው። እና እኔ ሃሎዊንን ሰለብሬት አላደርግም የሚልም ነገርም የለኝም። ይሄ የምታዩት እንግዲህ ቤቴ ውስጥ ያደረግኩት ቅጠሎቹ እነዚህ ፉል ላይ የሚደረጉ ቅጠሉ እና ይሄ ዱባ ነው እንግዲህ ፐምኪን ዱባ ነው፣ ሌላ ምንም ትርጉም የለውም። እንደውም አንድ እህት ዱባ ላይ ሆኖ ያው ቀርጸው ለሃሎዊን የሚጠቀሙበት ላይት ውስጥ ላይ አድርገው እሱንም አስቀምጣ ነው እንግዲህ አስተያየት የሰጠችው ማለት ነው። የሁላችንም አንደርስታንዲንግ የተለያየ ሊሆን ይችላል፣ ግን ዋናው ነገር ይሄ ለፉል ዲኮር የምንጠቀምበት ነው እንጂ ከሃሎዊን ጋር ምንም አይነት ህብረት ግንኙነት የለውም። ቤቴ ውስጥ ያያችሁት አንድም ነገር ያንን የሚገልጽ ነገር የለውም። ያደረግኩት እንደምታዩት ፐምኬን ብቻ እና ቅጠሎችን እነዚህ ከለር የሚቀዩ ታውቁታላችሁ፣ በፎል ታይም ቅጠሎቹ ከለራቸውን ይቀይራሉ ማለት ነው። ያንን ለማሳየት ነው እንግዲህ ፎል ዲኮር እኔ በሲዝን ስለሆነ ዲኮር ማድረግ የምወደው ከዛ ጋር ከሲዝኑ ጋር የተያያዘ እንጂ ከሃሎዊን ጋር ምንም የሚገናኝ አይደለም። ምንም አይነት ዲኮሬሽንም የለኝም። አይ ዶንት ኖ እንዴት ሚስ አንደርስታንድ እንደተደራረግን አላቅም። ብዙ ሰው አስተያየት ስለሰጠ ሌላው ሰው ደግሞ ሚስ አንደርስታንድ እንዳያረግ ስለምፈልግ ነው ማለት ነው። እንግዲህ እኔ በጣም በክርስቶስ የማምን የኦርቶዶክስ እምነት ያለኝ ግን ከዛ በላይ ደግሞ በደንብ በክርስቶስ ማመን ማለት ነው እነኝና ምንም አይነት እንግዲህ እናንተ ደግሞ አንድ እግዚአብሔር ነው ያለ ብለን የምናምነው ምንም አይነት ህብረት የለንም ከሌላ ነገር ጋር። ልጆቼንም አንዳንድ ሰዎች አስተያየት ሰጥታችኋል፣ ልጆቼንም ያው አስተምራችኋለሁ ማለት ነው።
መጽሐፍ ቅዱስ እንዲያነቡና ከክርስቶስ ጋር ያላችሁን ፍቅር በደንብ እንዲጠናከር እንደምታውቁት ማለት ነው። በቃ እዚያ ሀገር እንላለን እንጂ ሀገራችን ደግሞ የበለጠ የባሰ ብዙ ነገሮች የሚታዩበት ሀገር ነው። ግን ዓለም አሁን በጣም እየተበላሸች ስለሆነ ከክርስቶስ ፍቅር ሰው እየራቀ ስለሆነ በተቻለን መጠን የእግዚአብሔርን ፍቅር ማለት ነው የምናስተምር ሰዎች መሆን አለብን ብዬ አስባለሁ። የትም ቦታ ላይ ብንገኝ ማለት ነው። አሁን ሀገር ቤት ሁሉም ሰው እዚህ ሀገር እንላለን እንጂ ሀገር ቤት ደግሞ በጣም የባሰ ነገር ስለሚታይ ማለት ነው። ሀገሩ ሳይሆን ዘመኑ ይመስለኛል። አዎ ውዶችዬ፣ አሁን ዓለም እንግዲህ ከክርስቶስ ጋር አጌንስት ሆና የቆመችበት ጊዜ ነው ሆና ያየ ነው። የሚገርማችሁ ሰሞኑን እያየው ነበር ማለት ነው እንደ ሾርት ቪዲዮ ነገር እና ኮካኮላ እስቲ ፖስት አድርገዋለሁኝ የሆነ በአጭር ማለት ነው። እና ኮካኮላ ማሽኑ ላይ ስታወጡ ራሳችሁ ታይፕ አድርጋችሁ መጻፍ ትችላላችሁ የምትፈልጉት ነገር ላይ ማለት ነው፣ ባረሉ ላይ እንደዛ አይነት ኦፕሽን አለው። እና እየጻፉ እያለ ብዙ በቃ ሰይጣን ብለው ጻፉ። ያልጻፉት ነገር የለም፣ ግን ጂሰስ ብለው ሲጽፉ ኤረር ይላል። በጣም ነው የሚገርመው ማለት ነው። እና ይህን ያህል ነው እንግዲህ ዓለም አጌንስት የሆነችው ማለት ነው ክርስቶስን። እና በጣም እኔ በጣም ነው ውስጤ ራሱ የሚደማው ማለት ነው። ለምን እኔ በጣም የምወደው ራሱ በዓልን ክሪስመስን ነው ልደትን ማለት ነው። በኢየሱስ ክርስቶስ መወለድ ነው እኛ ክርስቲያኖች ሆን ነው ብዬ አስባለሁኝ። እና ትልቁ የሰው ልጅ የመዳኑ የተጀመረው ብዬ የማምነው ነው እና በክርስቶስ መወለድ ነው ማለት ነው። የመዳናችን ትልቁ ነገር ማለት በክርስቶስ መወለድ ስለሆነ በጣም የምወደው ልደትን ነው ማለት ነው። የመጀመሪያ በዓል የምወደው ልደትን ነው፣ ሌሎችንም እንደዚሁ። እና እናንተ አንዳንድ ሰዎች ማለት ነው በበጎነት ማለት ነው እና ከመቅናት ማለት ነው በማለት እኔም እንደዛ ስለሆነ ማስበው እውነት ለመናገር እግዚአብሔርን አናምንም የሚሉ ሰዎችን ሳይ ማለት ነው ውስጤ ብታውቁት ብዬ ወይ ቢገባቸው ወይም ከእንደዚህ አለ አይደለ ሪሊጅን የሆነ ቤት ውስጥ ቢወጡ ምናልባት ስለ እግዚአብሔር ፍቅር ያውቁ ነበር በማለት በጣም ነው በውስጥ የሚሰማኝ አንዳንድ ልጆችን ሳይ ማለት ነው። እና ከዛ አንጻር የተናገራችሁ በመፍራታችሁ ነው ብዬ አስባለሁ። ዓለም በጣም ብዙ ነገር እያደረገች ስለሆነ ማለት ነው። ለዚህ ማሳያ እንግዲህ አይታችሁታል ኦሎምፒክ ላይ ምን አይነት ነገር ሲደረግ እንደነበረ ማለት ነው። እና እነሱ አሁን አጌንስት ሲሆኑት ነበረ ክርስቶስን ማለት ነው። ክርስቶስን ብቻ ነበር የሚቃወሙ ማለት ነው። ብዙ አይነት የሚያመልኩ እዚህ ምድር ላይ አለ። ሁልጊዜ ግን በቃ ፋይት የምታደረጉ ዓለም ክርስቶስን ነው እውነት ለመናገር ማለት ነው። እና በዚህ ዘመን ያንን ነገር እያያችሁ ስለሆነ መጠንቀቃችሁ እና ማሰባችሁ መልካም ነው ብዬ አስባለሁ። ግን እኔን የተናገራችሁበት መንገድ ግን ልክ አይደለም እውነት ለመናገር። እቤቴ ውስጥ ምንም አይነት ሃሎዊንን የሚገልጽ ነገር የለም። እኔ አሜሪካ ውስጥ ከመጣሁ በጣም ቆይቻለሁ። ሃሎዊን ሴሌብሬት አድርጌ አላውቅም። ልጆችንም ከንዲም አላስቀምጥም። የሚገርማችሁ ነገር ማለት ልጆች ብዙ ጊዜ ይጠይቁኝ ነበር ማለት ነው። እና ልጆችም እንዲሄዱ አላደርግም፣ ከንዲ እየሄዱ እንዲሰበሰቡ ማለት ነው። እና እንደዛ ያን ያህል ነው የምጠነቀቀው፣ እንደዛ አይነት ነገር አይደለም። ግን መስሏችሁ የተናገራችሁ ሰው ሁሉ በእግዚአብሔር በጎነት ነው ብዬ ስለማስብ አመሰግናለሁ እላለሁ። ግን በደንብ ኤክስፕሌን ማድረግ የፈለግኩት ውዶች ይሄ በቃ ከእምነት ከብዙ ነገር ጋር የተያያዘ ስለሆነ ሌላው ደግሞ ያንን አንደርስታንዲንግ እንዲያረግ ስላልፈለግኩ ነው። ልክ እናንተ በመጥፎ ነገር እንዲሄድ ባለማሰባ እንዳላሰባቸው ሁሉ ሌሎች ደግሞ የእናንተን ኮመንት ሲያዩ ዩዥሊ እዚህ ሀገር አንድ በእኛ ኮሚኒቲ እንደምታውቁት አንድ የሆነ ኮመንት ካለ ሌላውም ሰው ይመጣል ማለት ነው። እና አንዳንዴ የሚያዩት ራሱ ውስጥ ገብቶ የሚያዩት አይመስለኝም ማለት ነው። ውጩን ብቻ ነው የሚናገሩት። እና ያ ነገር ልክ አይደለም ብዬ ስላሰብኩኝ ለዛ ነው። ግን ለሰጣችሁት ሁሉ አስተያየት በመልካም ነው ብዬ ስለማምን በበጎነት እኔን ወደ ጥሩ ነገር ለመውሰድ ወይም ሌሎች ተመልካቾችን ብዬ ስለማስብ አመሰግናለሁኝ። ግን ያ አይደለም፣ እንደዚህ አይነት ነገር የለም። ስንናገርና ሁሉን ነገር አስተውለን ቢሆን መልካም ነው። እንግዲህ ፓምፕኬን ነው ያለው። ፓምፕኬን ቀርጸው ፎቶ ነገር አድርግ ማለት ላይት ነገር አድርገው ከለር ቀብተው የሚያመጡት አለ። ግን ከዛ ጋር የሚገናኝ አይደለም። ይሄ ዱባ ነው፣ በቃ የዱባ ሲዝን ነው። ዱባ ነው፣ ሌላ ምንም ነገር የለውም።
በዚህ ሰዓት ደግሞ የሚደረግ ነገር ነው ወጥቶችዬ በዛ እንድትዙ እፈልጋለሁ። ለማንኛውም ይሄን ይመስላል። በሚቀጥለው ጊዜ እስክንገናኝ ድረስ እንግዲህ ባለንም በሌለን ነገር ሁሉ እግዚአብሔርን አመስግኘን እንላለን። መልካም ጊዜ፣ ቸርን ሰንብት። ባይ።